EMS በእናንተ በተመልካቾቹ ድጋፍና ገዛ የተቋቋመበትን ዓላማ ለማሳካት በትጋት እየሰራ ነው። በሐሳብና ቴክኒክ ከሚያደርጉት ድጋፍ በተጨማሪ ያገለገሉ መኪናዎችን ለEMS ድጋፍ በማድረግ መስጠት ይችላሉ። እንዴት ቢሉ ከርሶ የሚጠበቀው መልካም ፈቃዶና በማንኛውም ሰዓት በየትኛውም ቀን በ855 500 7433 ላይ መደወል ብቻ ነው። ሰላም ጤና ይስጥልን ተመልካቾቻችን ህዳር 21 2016 ዕለተ ዓርብ የEMS ዜና ጀምሯል። አብራችሁን ቆዩ። በአማራ ክልል ሰሜን ሸዋ ዞን የአንጾኪያ ገምዛ ወረዳ በመከላከያና በፋኖ አባላት መካከል በተደረገ ውጊያ 11 ሰዎች መሞታቸው ተገለጸ። ከሌሊቱ 10 ሰዓት ጀምሮ በተካሄደው ከባድ የተኩስ ልውውጥ በኋላ የፋኖ ታጣቂዎች ከአካባቢው ቢሄዱም ወደ ከተማው ግን ከመከላከያ የተኮሱ የነበሩ ከባድ መሳሪያዎች ጉዳት አድርሰዋል። EMS ያናገራቸው የአንጾኪያ ገምዛ ነዋሪዎች እንደገለጹት ሌሊቱን በነበረው ውጊያ ህዝቡ መረበሹንና ከቤትም ለመውጣት ስጋት እንደገባቸውም ጨምረው ገልጸዋል። እናንተ አካባቢ ገዚህ አንጾኪያ ገምዛ ወረዳ ላይ ሌሊቱን ከባድ ውጊያ እንደነበረ መረጃ ሰምቼና እንዴት ነው ምንድን ነበር የተፈጠረው? አንተ የታዘብከው ያየኸው ነገር ካለ ብትነግረኝ። ዛሬ ኖርማሊ ከኛም ስህተት ነበረ። እኔ እንዴት ብዬ እንደምገልጸው በጣም ከባድ ነው። በጣም ህፃናትና ምንም የማያውቁ ልጆች ናቸው የተሰዉት። ምንድነው እስኪ አጠቃላይ ነገሩ የተፈጠረው? ነገሩ በምንድነው የተፈጠረው? ሂደቱስ ምንድን ነበር የሚመስለው? መነሻው ያው ዞሮ ከዚህ ያው መከላከያው ወደዛ እየሄደ ይተነኩሳል፣ ልጆችን ያፍናል፣ የለዘኛ መጣ የመደብደብ ነገር እንትን ሲል ማህበረሰቡ ያው ካዋሻ ጀምሮ አምባን ይዞ ወደዚህ መጣ። ያው እንግዲህ ማለት ያለውን አስወጣለሁ ብሎ ቀድሞ ከዛ መከላከያው ያው ከዚህ መረጃ የሚሰጥ ሚሊሻው ምንም መረጃ ስለሚሰጥ ቀድሞ ወጣ ይዞ ነበር። ከዛ ያው ጧት 10 ሰዓት አካባቢ ነው የተጀመረው እና ቢያንስ አንድ በላይ ነው ሰዎችን ዛሬ አተና አብዛኛው ጀሊና ህፃናት ናቸው። በከባድ መሳሪያ በፋኖ በኩል ነው 11 ሰዎች የሞቱት ወይስ? በእኛ በኩል 11 ሰዎች ናቸው። ያው መከላከያውም ያፋትም በድብቅ ያው ይዞ ሲወጣ ያዩት ሰዎች አሉ። ግን ለኛ ከባድ ነበር ማለት ያ ይዞ የወጣውን ያው ይታወቃል እንዴት አርጎ ይዞ እንደሚወጣ ድብቅ ነበር። እኛም አጋጣሚ ተማሪ ይዞ ሲወጣ ዞሮ ከባድ እንትን ነበር ያሳለፍነው። ከዛ ውጪስ የደረሰው ጉዳት እንደው በሰላማዊ ዜጎች ላይ ወይም በአካባቢው ነዋሪ ላይ የደረሰ ጉዳት አለ? አዎ እሱም እኮ ነው። አሁን 04 05 አካባቢ ያሉ ማህበረሰቦች በከባድ መሳሪያ ቤታቸውም ያው ሳይታሰብ የሞቱ ሰዎች በየቦታው ነው የተገኙት። ያው የተዋጋው ኃይል ተዋግቶ ተመልሶ ሄዷል። ግን ቤለቤትም የሆነ የመሞከር ማለት ውጥት ባለመልኩ ሳይሆን ቤለቤት ሞክሯል። ከዛ ውጭ በከባድ መሳሪያ ያረፈበት ቦታ ላይ ንጹሃን ያው ብዙ ንጹሃን ጨርሷል። አሁን ያለበት ሁኔታ እንዴት ነው? አካባቢው ተረጋግቷል? ሰላም ነው? ያው ማለት አንጻራዊ ምንም አሁን እስከ 8 ሰዓት ምናምን አካባቢ ድረስ ከባድ መሳሪያ የተኩስ ነበር። አሁን ኖርማሊ ትንሽ አሁን የለም ተኩስ ምናምን ቆሟል። ያው ማለት ያኛውም ኃይል ያው ስራውን ሰርቶ ስለሄደ ከባድ መሳሪያ ነው አሁን እየተኮሰ የነበረው። ያ ምንም የለም። በጣም ከባድ ነገር ነው እያሳለፍን ያለ ነው። ኖርማሊ
ኖርማሊ መውጣት መግባት አንችልም ጧትም ከ12 ሰዓት በኋላ መንቀሳቀስ 12 ሰዓት በፊት መንቀሳቀስ አንችልም ማታም እንደዚሁ ለሊትም ሲንቀሳቀስ የተገኘ ያው እንደምታውቁት እርምጃውን ታውቃላችሁ ትምህርት ቤትም የሚሄዱ ህጻናት በፈለጋቸው ማለት አብዛኛው እዚህ ኬጅ አካባቢ ነው መሽቆ ያለው ባለፈ እንደውም ስብሰባ ላይ ተጠይቆ ነበር በምንድነው ከዚህ ከስታዲየም ህዝብ ከሚገለገልበት ቦታ ወጥተህ ሌላ ቦታ ማትይዙ ሲባሉ የሰራዊቱ ደህንነት ያሳስበኛል ከእናንተ ደህንነት የበለጠ የሰራዊት ደህንነት የሚያሳስበኝ መውጣት አልችልም አለ በጣም ከባድ ጊዜ ነው እያሳለፍን ያለነው ትላንት ምሽት በወሎ ደላንታ ወረዳ ወገል ጤና አካባቢ በተፈጸመ የድሮን ጥቃት 9 ሰዎች ሞተዋል። የድሮን ጥቃቱ ወደ ጤና ጣቢያው ትላንት ምሽት ላይ መድኃኒት ጭኖ ሲሄድ በነበረ አምቡላንስ ላይ እንደሆነ አካባቢው ላይ ያሉ የዓይን እማኞች የገለጹ ሲሆን በአምቡላንስ ውስጥ የነበሩ አቶ አየሁ የተባሉ የአምቡላንሱ ሹፌርን ጨምሮ 2 የሕክምና ባለሙያዎች ሲገደሉ በአካባቢው የነበሩ ሌሎችም 6 ሰዎች መሞታቸው ተገልጿል። ኤምኤስ በደረሰው መረጃ በአምቡላንስ ውስጥ የነበሩ ሰዎች አንድ ላይ ከመኪናው ጋር በጥቃቱ የተቃጠሉ ሲሆን በአካባቢው የነበሩ ሌሎች ሰዎችም ተገድለዋል። እንዲሁም ዶክተር ጌታቸው የተባለ ሐኪም እጁ መቆረጡንና ሌሎች ነርሶች ላይም ጉዳት መድረሱን መረጃው ያመለክታል። በምዕራብ ኦሮሚያ ቄለም ወለጋ ዞን በቤተ ክርስቲያን ውስጥ ጸሎት ላይ የነበሩ 9 ሰዎች በታጣቂዎች ተወስደው መገደላቸው ተገለጸ። ግድያው የተፈጸመው በምዕራብ ኦሮሚያ ቄለም ወለጋ ዞን ጊዳሚ ወረዳ ጊዳሚ ከተማ ውስጥ በሚገኘው የመካነ ኢየሱስ ቤተ ክርስቲያን አባላት ላይ ሲሆን ምዕመናኑ አዳር ጸሎት ላይ በነበሩበት በታጣቂዎች ተወስደው መገደላቸውን ዶክተር ለሊሳ የቤተ ክርስቲያኒቱ ተወካይ ለቢቢሲ ገልጸዋል። የሐሞ ቶኩማ አጥቢያ ቤተ ክርስቲያን አባላት የነበሩት 9 ሰዎች የተገደሉት ህዳር 14 2016 ሌሊት 8 ሰዓት አካባቢ ሲሆን ዶክተር ለሊሳ የገዳዮቹን ማንነት ታጣቂዎች ብቻ መሆናቸውን እንጂ የትኞቹ ታጣቂዎች እንደሆኑ አላወቅንም ማለታቸውንም ቢቢሲ ጨምሮ ዘግቧል። ቢቢሲ ያነጋገራቸው ስማቸው ያልተጠቀሰ እማኝ እንደተናገሩት በስፍራው የነበሩ 12 ሰዎች መካከል ተመርጠው 9ኙ መወሰዳቸውን ገልጸው ሟቾቹ ሙሉ በሙሉ ምንም አይነት የፖለቲካ ተሳትፎ ያልነበራቸው የቤተ ክርስቲያኒቱ ምዕመናን መሆናቸውን ገልጸዋል። በአሜሪካ ሕዝብ ተወካዮች ምክር ቤት የውጭ ጉዳይ ንዑስ ኮሚቴ የኢትዮጵያን በተመለከተ ምስክርነት የመስማትና ማብራሪያ የመስጠት ሂደት በትላንትናው ዕለት ተከናውኗል። በስብሰባው ላይ ተገኝተው ማብራሪያ የሰጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር እና የዩኤስኤአይዲ የአፍሪካ ቢሮ ምክትል ረዳት አስተዳዳሪ ታይለር ቤክልማን ናቸው። ከምክር ቤቱ አባላት ጠንካራ ጥያቄዎች የቀረቡ ሲሆን ልዩ መልእክተኛውም ለማብራራት ሞክረዋል። የኮንግረሱ የውጭ ጉዳዮች ንዑስ ኮሚቴ ሰብሳቢ የሆኑት ጆን ጄምስ የኢትዮጵያ ወቅታዊ ሁኔታ እጅግ እንደሚያሳስባቸው ገልጸው የሀገሪቱ መሪዎች በሀገሪቱ የተፈጠሩ ያሉ ቀውሶች ከምጣኔ ሀብት ችግር ጋር ተደምሮ የሀገሪቱ ጉዞ ላይ ግርዶሽ መፍጠሩን በተለይም የትግራይ ጦርነት፣ አማራና ኦሮሚያ ክልል ውስጥ ያሉ ግጭቶች በሀገሪቱ ውስጥ ያለውን መከፋፈል አጉልተው ያወጡ መሆናቸውን ጠቅሰው የበለጠ እንደሚያሰጉም ገልጸዋል። የሀገሪቱ ምጣኔ ሀብት በውጭ ምንዛሪ እጥረት፣ በዋጋ ንረት፣ በከፍተኛ ብድር ክምችትና እንዲሁም የአበዳሪዎች ዘንድ ተቀባይነትን ማጣት የገባበትን ቅርቃር አንስተው
የኢትዮጵያ መንግስት የምዕራቡን ዓለም በተለይም አሜሪካንን እርዳታ የሚፈልገው የገባበትን የፋይናንስ ቀውስ ለመፍታት ብቻ ነው። ነገር ግን በወደብ ጥያቄውና በብሪክስን መቀላቀሉ የራሽያ ንግር እየተከተለ ነው ሲሉ ብርቱ ትችትም ሰንዝረዋል። ከእርዳታ ጋር በተያያዘም የኢትዮጵያ መንግስት ውስጥ ያሉ ብልሹ አሰራሮችንም ወቅሰዋል። I'm very concerned about Ethiopia's current trajectory and the direction of our policy. The high expectations that began in 2019, including awarding a Nobel Peace Prize to expand and deepen bilateral relationship with Ethiopia, can still be met. But recent challenges by leadership in Ethiopia and challenges including greater conflict in the region and global economic shocks have clouded Ethiopia's journey. In particular, the war in Tigray, current conflicts in Amhara and Oromia, and raised fundamental questions about Ethiopia's economic and long-term political stability. These conflicts and their aftershocks have exposed the deep divisions present in Ethiopian society. Economically, Ethiopia is struggling with unchecked inflation, a severe foreign currency shortage, and a sinking credit rating. Without support from international financial institutions, it's expected that Ethiopia is at risk of defaulting on its nearly $30 billion of external debt. In this, and seemingly only this, Ethiopia looks west for our money and is relying on International Monetary Fund staff-level agreements to stabilize its economy. Beyond the Grand Ethiopia Renaissance Dam, which represents a critical piece of infrastructure for Ethiopia to reach its developmental goals, it's really hard to see other areas of optimism. The United States has had to suspend life-saving humanitarian assistance for 5 months this year because the government of Ethiopia's complicity in a food aid diversion sham. Last week, negotiations with the Oromo Liberation Army once again did not conclude with an agreement, while the conflict in Amhara has not even reached the negotiating table and still simmers. Implementation of the cessation of hostilities agreement in Tigray remains incomplete, and no justice have been served for those brutalized by what some have called the deadliest conflict in the 21st century so far. And if I'm being honest, it's increasingly difficult to see where the promise lies. ከሰብአዊ መብት ጥሰት ጋር በተያያዘ ለተነሱ ጥያቄዎችም ማይክ ሀመር በጉዳዩ ላይ ጥልቅ ምክክር እንዳደረጉ የኢትዮጵያ መንግስት እየተከተለ ያለው የኃይል አማራጭ መፍትሄ እንደማይሆን ለኢትዮጵያ ባለስልጣናት ማስረዳታቸውን ገልጸው ሌላዋ ምክር ቤቱ አባል በአማራ ክልል ባሉ የፋኖ ታጣቂዎችና የመከላከያ ሰራዊት መካከል እየተካሄደ ያለው ግጭት እንደሚያሳስባቸውም በጥያቄ አንስተዋል። ማይክ ሀመር በምላሻቸው ፈቃደኝነት ካለ የአሜሪካ መንግስት በፋኖና በመንግስት መካከል ለመሸምገልና እገዛ ለማድረግ ዝግጁ መሆኑንም ገልጸዋል። You just acknowledged also credible reports of gross violations of human rights in Amhara and Oromia. Does the department consider this in addition to the past statements, regardless of how it may have been softened for Western ears? Does this constitute a pattern, and how much should we believe folks who are following in the footsteps of essentially Russia joining and aligning with BRICS? Well, Mr. Chairman, we are deeply concerned and alarmed by the reports of extrajudicial killings, detentions that are and suffering that is being inflicted upon civilians in both Amhara and Oromia. We have made this clear to the government, Secretary Blinken, in numerous calls with the Prime Minister, as well as officials at all levels of the State Department. Have we made it clear that concrete steps must be taken in the immediate future to rectify this? And are you satisfied with the progress they're making, sir? Yes, sir. We have always in our conversations made clear that human rights is a core component of the Biden-Harris administration's foreign policy, and that it matters in terms of how we view our bilateral relationship with Ethiopia. I've been concerned to hear reports of escalating hostilities in Ethiopia, particularly in Amhara, between the Fano militias and the Ethiopian National Defense Force. So has the State Department been engaging with the government on ways to bring an end to this violence?
Yes, in fact, we have. I was in Addis last week, met with the Prime Minister and some of his senior advisors, and we continue to impress upon them that we do not see a military solution to the conflict in Amhara, that we believe that the best way forward would be to start some type of dialogue. And of course, we have repeatedly urged all parties to refrain from hurting and inflicting horrific acts on civilians. So there's an absolute need to protect civilians, to stay away from ethnic hatred. And the United States is prepared again to offer our good offices, our diplomatic efforts to try to again bring some level of peace to that region so that those problems can be addressed through dialogue rather than conflict. ተመልካቾቻችን ለዕለቱ የያዝነው ዜና ይሄ ነበር። ከዜናዎቹ ጋር ወደ እናንተ ያቀርብኩላችሁ ጴጥሮስ መስፍን ነኝ። በቴክኒኩ ሱራፌል ዛዙና ሰውነት ተመስገን አብረውን ቆይታ አድርገዋል። ከተጨማሪ መረጃዎች ጋር ከጥቂት ደቂቃዎች በኋላ በዕለታዊ ዝግጅታችን ላይ ዳግም የምንገናኝ ይሆናል። ጤና ይስጥልን።